በጣም መጥፎና ባለጌ ካልሆናችሁ በስተቀር ይሄንን ንግግሬን አትቃወሙት። የትግራይን ህዝብ ይቅርታ መጠየቅ አለብን። አሁን ለመጣብን በደል በሙሉ ይሄ የፈጣሪ ቁጣ ነውና የትግራይን ህዝብ ይቅርታ መጠየቅ አለብን። ምክንያቱም ጦርነት ሲታወጅበት መሳሪያ ባርከልከናል። ጦርነት ሲታወጅበት ተደስተናል። በመሞታቸው ተሳልቀናል። ንብረታቸውን ዘርፈናል። የካክሱም ቤተ ክርስቲያን ጽላት ሰርቀናል። አባቶቻችንን ሰድበናል። አንጓጠናል። አስገድለናል። ደግፈናል። ለመሳሪያ መግዣ ብር አዋተናል። ስለዚህ ትግራይን ህዝብ ይቅርታ መጠየቅ አለብን። እናንተን እየወነጀልኩኝ አይደለም፣ እራሴንም ጭምር ነው። የትግራይን ህዝብ ተንበርክከን ይቅርታ ካልጠየቅን በስተቀር ፈጣሪ ይቅር የሚለን አይመስለንም። አሁን የመጣብን ያ ትናንት የሰራ ነው፣ ሁለት ዓመት ሙሉ የሰራ ነው ግፍ ነው።